በጣም ነው መወዳት ቤተሰብ ፉ እውነት ለመናገር ይገባሻል ብዬ ማሰብ አይነት ሰው አይደለም። ጥባ ልጅ ጋር የሆነ ግንኙነት እንዳለው አውቃለሁ። ጉድ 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 እና ጅራት ከወደ ኋላ ነው ይላል የሀገሬ ሰው ሲተርት። ዛሬ እንግዲህ ፍቅር ምን እንደነካት አላቅም። የማላቃት ሌላ ፍቅር ነው የሆነችብኝ። ና አንዳንዴ በጣም ከባድ ነው። ብቻ ይህንን ነገር ላለማውራት ዝም ብዬ ለማለፍ ወይም ደግሞ በቃ ጸጥ ለማለት ፈልጌ ነበር፣ ግን ህሊናዬን እምብኛለኝ እሻልላለኝ ዝም አትበይ አለኝ። ና የሆነ ነገር ልናገር መጣሁ፣ ስለ ፍቅር ስለ ፉፉና አንድ ደግሞ መጣ ቦስ የሚባል አይናውጣ ነገር ማለት ነው። ከኋላ የመጣ አይናውጣ የሚባል ነገር አለና በጣም ከባድ ነው። አንዳንዴ ሰዎች ማለት ነው ከሆነ እኔ እንጃ ማለት የሆነ ነገር ተንተባተብኩኝ ስለ ከፋኝ ነው። ለምንድነው ታውቃላችሁ? አንድ ሰው ከሆነ ነገር አድኗችሁ ለእናንተ መስዋዕት ከፍሎ የእናንተ ደስታ አስደስቶት ለእናንተ ብዙ የሆነላችሁን ሰው አንድ ሰው በአጠቃላይ ለአንድ ሰው ሲል ብዙ ነገር ይተዋል። አንድ ሰው ግን ለአንድ ነገር ሲል እስከነ መጨረሻው እስከነ ጭራሹ ጥሏችሁ ይሄዳል። እና ይህንን አባባል ስሙትማ፣ ድጋሚ ልንገራችሁ። አንድ ሰው ለአንድ ሰው ሲል ብዙ ነገር ይተዋል። ያ ሰው ብዙ ነገር የተተወለት ሰው ግን ማለት ነው ለአንድ ነገር ሲል ትቶት ይሄዳል። እና ያንን የተረዳሁት አሁን ፍቅርና ፉፉ ጋ ያለውን ነገር እኔ የተረዳሁት በዛ መንገድ ነው። ይቅርታ አድርጉልኝ፣ ልሳሳት እችላለሁ፣ ግን እኔ ራሴ የታየኝ እይታ ነው። እና እንባ ነው የተናነቀኝ፣ አልዋሻችሁም። ምን ለምን ፍቅርንና ፉፉን ያላቸውን የፍቅር ግንኙነት ታውቃላችሁ። ፉፉ ለአንድ ሰዓት እንኳን ከአይኑ እንድትርቅ አይፈልግም። በቃ ለምን ይዋሻል? እሱም ተናግሯል፣ ወላሂ ላዚም ብሎ ተናግሯል። ላጣሽ አልፈልግም፣ ጭራሽ በቃ እንድትርቅኝ አልፈልግም ነው ያላት። እና ያ ቪዲዮ እንግዲህ የተቋጨው አይታችሁታል፣ ምንም መድገም አያስፈልገውም። እና በዛ ጉዳይ ላይም ብዙ ነገር ብያለሁ። እና ፍቅረኛዬ ነው ብላ አምናበት ገብታለች እሷም እሱም ደግሞ ፍቅረኛ ነች ብሎ አምኖበት ገብቷል። እና ይህንን የፍቅር ግንኙነት እንግዲህ የሁለታቸው ነው፣ የአንዳቸው የግላቸው ብቻ አይደለም። ይሄ የጋራ ነው፣ ፍቅራቸው አንድ ላይ የሆኑበት የጋራ ፍቅር የጋራ ስሜት ስላላቸው ነው። ነገር ግን ፍቅር በራሷ ወስና ለሁለት ወር ያህል ወደ ሌላ ሀገር ልሄድ ነው ወይ ደግሞ ወደ ሌላ ሰፈር ልሄድ ነው በማለት እንግዲህ መንገድ ላይ ነው የነገረችው ለፉፉ ማለት ነው። በጣም ከፍቶት ነበረ የተናገራት ንግግር በቃ መቼም ማረሳት በቃ ማለት የምደጋግማት ነገር እኔ ጋ ያለው የፍቅር ስሜት አንቺ ጋም እንዲኖር እፈልጋለሁ። እኔ አንቺን ሳጣሽ የሚሰማኝ የሚያስጠላ ስሜት ወይም ደስ የማይል ስሜት፣ መጥፎ ስሜት አንቺም ጋር እንዲሰማሽ እፈልጋለሁ እንጂ ዝም ብሎ የአንዳችን ፍቅር አይደለም የአንዳችን ስሜት ብቻ አይደለም ማዳመጥ ያለብን ብሏል። እና የዛ ሲገርመን ጥላው መሄዷ ሲገርመን ሲደንቀን ሌላ ወንድ ጋር ነው የመጣችው ዛሬ። የምር እኔ እስከ መጨረሻው በትዕግስት ቪዲዮ ፕራንክ ሊሆን ይችላል ብዬ በእውነት ነው የምላችሁ። በቃ በአእምሮዬ ውስጤ እያሰበ ያለው ፉፉን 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 ነው። እና ከፉፉ ጋር ስትሆን የነበረውን ነገር ሳስብ ከምን አይነት ነገር ውስጥ እንዳወጣት ሳስብ በቃ የሆነ ነገር እያሰብኩ እሱን እነሱ የሚያወሩትን እየሰማው ነበር። እና ፕራንክ አይደለም በስነ ስርዓት በቃ እሷ ቤተሰብ ጋር ዘመድ ጋር ነው የሄድኩኝ ብላለች። ነገር ግን ውሸት እሱም ብላ ነው የሄደችው። ለምን አልነግራችሁም? ቀጥ ብላ ሄዳ እሱና ያገኘችው እንግዲህ ከዚህ አሁን ርቆ ነው አንቺ ሄድሽበት ቦታና ቡታጅራ ርቆ ነው። መሄድ ከፈለግሽ እንደው ለመዝናናት ከሄድሽ ማለት ነው ፉፉን ይዘሽ መሄድ አትችም ነበር? ሲጀመርስ መናገር ሳትችም ነበር? እኔ በጣም የገረመኝ ደግሞ ይሄ ልጁ ማለት ነው ምንድነው የሚቀብጠው? ምን አለስ? ከዚህ በፊት በጣም ነበር ሞድሽ የሆነ ፍቅር ስሜት ነበረ፣ ግን አንቺ አልተረዳሽኝም ነበረ፣ አልታየሽም ነበር። በእርግጥ እሺ ላይታያት ይችላል፣ ችግር የለውም። እሷ እንደውም በቃ ለልጅ ስለ ልጁ ራሱ ግልጽ አድርጋ ማውራት አልፈለገች። ማለት የድሮ ጓደኛዬ እንደዚህ የሰፈር አብሮኝ ያደገ ልጅ ምናምን ነው እዚህ ነው ያለው እና አንዳንዴ እዚህ ስመጣ አገኘዋለሁ እናወራ ነበር እና ከረጅም ጊዜ በኋላ አሁን ግን መጥቼ ልጠይቀው በቃ ተቀጣጥረናል ምናምን ብላ አገኘችው። ከዛስ ጭራሽ የሚያወራው ስለ ፉፉ መጥፎ መጥፎ ነገር ነው። ፉፉ በጣም ጥሩ ልጅ አይደለም፣ ለአንቺ የሚገባሽ ወንድ አይደለም፣ እንድትጎጅ ስለማልፈልግ ነው፣ በጣም ስለምወድሽ ነው። አስቡት እንግዲህ እንደዛ እያላት እንኳን ጆሮ ሰጣ ስትሰማው ማለት ነው ደግሞ እየሳቀች ነው የምትሰማው። አሁን ለፉፉ እንኳን አንቺ ማለት ነው እኛ ራሱ እናውቀዋለን። የምር አሁን አንቺ ፉፉ አብሮሽ ያደገ የሰፈርሽ ልጅ ጓደኛሽ፣ ከዛም በላይ ደግሞ ፍቅረኛሽ ነው እና ስለ እሱ ባህሪ፣ ስለ እሱ ማንነት ሁሉን ነገር ታውቂያለሽ አይደለም? ይሄ ልጅ መጦ ፉፉ ለአንቺ የሚሆንሽ ወንድ አይደለም፣ በቃ አትመጥኘውም እያለሽ በጣም መጥፎ ወንድ እንደሆነ እየነገረሽ እየሳቅሽ የሰማሽበት መንገድ አንጀቴን ያረረው እግዚአብሔርን እረረ ነው ያልኩትም። በቃ ለምን እንደሆነ አላቅም። አንዳንዴ ማለት ነው በቃ ከምንም በላይ የሆነ ውሸት ያመኛል። እኔ አንዳንዴ ሳይሆን ሁሌም ያመኛል። በቃ
አሁን እንደዚህ አይነት አንቺ አትከራከሪለትም እንዴ? እንደው ይሄ ኖ ይቅርታ፣ እንደዚህ አይነት ነገር እንድታወራበት አልፈልግም። የተሳሳተው ነገር ካለ ያጠፋው ነገር ካለ እኔ ራሴ አውቃለሁ እጠይቀዋለሁኝ እንጂ ስለ እሱ መጥፎ ነገር እዚህ ደርሰህ ልታወራ አልፈልግም ብላ አታስቆመው። እግዚአብሔርን እየሳቀች ነበር ስትሰማው የነበረው፣ እየሳቀች በቃ እሱ አይሆንሽ ምናምን። በስተ መጨረሻ ደግሞ ምን እንዳላት አቃላችሁ? በቃ ፉፉ ሌላ ሴት አለች፣ የሌላ ሴት ጋር የፍቅር ግንኙነት እንዳለው አውቃለሁ። እንዴ እንደዚህ የምትባል ሴት እኮ አላውቅም፣ አልነገረኝም፣ አላለችም። ተይ ፍቅር፣ በእናትሽ አታስመስይ። እኔ በጣም ነው የደበርሽኝ ዛሬ። የምር ፍቅር በጣም ነው የምወድሽ የማከብርሽ፣ ግን በጣም አናደሽኛል ዛሬ ማለት ነው። እና እንደዚህ አይደረግም። ቢያንስ ፍቅረኛሽ ነው፣ ከዛ በላይ መጀመሪያም ጓደኛሽ ነው፣ ከዛ በላይ ደግሞ ፍቅረኛሽ ነው። ስለዚህ ለእሱ ክብር ልትሰጪው ይገባል፣ ልትከራከሪለት ይገባል ብዬ ነው የማስበው። እሱ አሁን ከረዥም ጊዜ በኋላ ነው ያገኘሽው እና የድሮ ድሮ ቀረ እንዴ? ምን አሁን ወደ ኋላ መመለስ አለ እንዴ? እንደዛ ብሎ ሲያወራ ነው እንደዚህ አታርግ ብለሽ ምናምን መከላከል አልነበረብሽም? በጣም ነው የምትገርሚው። እና እውነት ለመናገር ፉፉን የመሰለ ሰው መቼም ብትሆኝ ቢሆን ልታገኝ አትችም፣ እውነቱን ስነግርሽ ማለት ነው። እና ምንድን ነው ያላት፣ መጀመሪያ ከአብርሽ ጋር የነበረሽ የፍቅር ግንኙነት በቃ ብዙ ሳትቆይ እንደተለያየሽ እንዴት ነው ቶሎ ብለሽ የፍቅር ግንኙነት የጀመርሽው? በአካባቢሽ ብዙ ሰው እያለ ብዙም ሰው ማማረጥ መምረጥ እየቻልሽ ለምንድን ነው ከፉፉ ጋር ፍቅር የጀመርሽው አላለም? አረ እባክህ ፍቅር፣ እንዲሁ ዝም ብለን በቃ ዘው ብለን የምንሄደው ዛሬ ጀመረን ነገ ምን ጨርሰው፣ ከዛ የሆነ ዛሬ ላይ ሲደብረን ከነገ ከሌላ ሰው ጋር የምንሄድበት ምንመጣበት ምንወጣበት ምንገባበት ነው እንዴ? ይሄ እኮ ጠላ ቤት ድግስ ቤት አይደለም፣ ወይም አረቂ ቤት አይደለም። ይሄ ህይወት ነው፣ ፍቅር ማለት ህይወት ነው። ስለዚህ እንደዛ አባባሉ ልጁ ደበረኝ ገና ዛሬ ሳየው ማለት ነው። በጣም ነው ያናደደኝ ማለት እሱ እሺ ችግር የለውም ግን የፍቅር ነገር እንደዚህ በዚህ ልክ ስለ ፉፉ መከራከር አልነበረብሽም? ኧረ እንደዚህ ያደረግም በቃ አለች። እንደዛ አድርጎ ከሆነ እንደዚች አይነት ሴት ካለች ወይም ደግሞ እንደዚህ አይነት ግንኙነት ካለው ደውዬ ጠይቀዋለሁ ወይ ደግሞ በቪዲዮ ሰርቶ ይናገራል ምናምን ነው ወይስ ድራማ እየሰራችሁብን ነው? አንቺም ታቂ ነው እንዴ? እየሳቅሽ ነው። ኧረ ተው ግን ተው፣ አታጃጁልን። የምር ሙታጅራ ግን ብዙ ውሸት እየበዛ ነው እንዴ? ግን እኔ እንደ ሰው በቃ ከሩቁኝ ሳየው ፉፉ አይደለ እንዴ? ከዛ ሁሉ ጭንቀት፣ ከዛ ሁሉ ስቃይ፣ ከዛ ሁሉ መከራ፣ ከዛ ሁሉ ማልቀስ፣ አንገት መድፋት ቀና ያደረገሽ እሱ አይደለ እንዴ? ለምን የመጣሽበትን ትረሻለሽ? እንደዛ ይደረጋል እንዴ? ፍቅር እኮ እሺ፣ ላትፈልጊው ትችያለሽ። እትስ ኦኬ። አንድን ሰው መቼ ሳስገድዶ ከአንቺ ጋር እንዲሆን አታረጊውም፣ ወይም ደግሞ አንቺ አስገድደሽው ከእሱ ጋር እንድትሆኝ አይደረግም። ፍቅር በግዳጅ ሳይሆን በውዳጅ የሚሆን ስሜት ነው እና የሆነ ነገር ካለ እኮ ተነጋግሮ መለያየት እንጂ አሁን አስባችሁታል? ሌላ ለሆነ ስራ ሄጄ የሆነ ነገር አጋጥሞኝ ሄጃለሁ ብላ ለመዝናናት ከወንድ ጋር ለዛውም እንደዚህ እየሳቀች ካፌ ተቀጣጥራ ድሮ የነበረውን የናፈቀንን የፍቅር ቦታ ላሳይሽ ምናምን ብሎ እያቀፋት ምናምን። ኧረ ላሽ! ቆይ ፉፉስ የምር አንቺ የእውነት ፍቅር እኔ እንዳትጎጅ እፈራለሁ። አንዳንዴ ሰውን መግፋት በጣም ከባድ ነው፣ መልሱ ከባድ ነው የሚሆንብሽ። ይሄ አሁን እኔ ስለ ፍቅርና ስለ ፉፉ ብቻ አይደለም ማውራው፣ ይሄንን ሳወራ ስለ ሌላም ታሪክ ሊሆን ይችላል። ስለዚህ ስታዳምጡ ስለ እነሱም ብቻ ትኩረት አድርጋችሁ መሆን የለበትም። እና በጣም ነው የገረመኝ። የቻናሌ ቤተሰቦች እስካሁን አብራችሁ እያያችሁ ነው አደለ? ይህንን ቪዲዮ እስኪ ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ቪዲዮ አይታችሁ ዝም ከምትሉ እያያችሁ ሰብስክራይብ ማድረግ ስለሚቻል ማለት ነው። እና ወደ ፍቅርና ፉፉ ስመጣላችሁ የማይደረግ ነገር ነው ያደረገችው። 2 ወር ሙሉ እንግዲህ ከዚህ ልጅ ጋር እሱ የፍቅር ስሜት አለኝ እያላት በግልጽ እየነገራት ከዚህ በፊት የነበረ የተደበቀ የፍቅር ግንኙነት የፍቅር ስሜት እንዳለው እየነገራት እሺ ብላ ተስማምታ ሻይ ቡና ካለች ነገ እንገናኛለን ምናምን ብላ ከሄደች 2 ወሩን ሙሉ የሚቀየር ነገር ይኖራል፣ በቃ ሀሳብሽን አስቀይርሻለሁ፣ እሱን ትተሽ ወደ እኔ ትመጫለሽ አይነት ነገር እያላት ተስማምታለች ኦልሬዲ። እና በጣም ያስጠላል፣ በጣም ያስጠላል። አንዳንዴ ሰዎች በቃ የሆነ ብዙ የሆነላቸውን ሰው አይፈልጉም፣ አይወዱም። እና እኔ እንጃ በስማ እኔ እንደዛ ካረግሽ ፍቅር፣ ከዚህ ልጅ ጋር ፉፉን ካስቀየምሽው፣ ፉፉን ካስለቀሽው፣ ከጎዳሽው እኔ እቀየምሻለሁ በእውነት። እኔ ብቻም ሳይሆን እኔ ፈጣሪም ይቀየምሻል፣ አልዋሽም። ለምን ብዙ ነገር እኮ ሆኖልሻል ፍቅርዬ። ፉፉ ስንት ነገር ነው የሆነልሽ። አንቺ ግን እንደዚህ በቀላል የሆነ ወንድ በመጣ ቁጥር በቃ እንዴ ማንም የሚበላት ሴት ከሆንሽማ ምን ጥቅም አለው? አሁን አንቺ ገና ልጅ ነሽ። በዚህ እድሜሽ አሁን 3 የፍቅር ግንኙነት ምን ያደርጋል? ሲጀመር ያለ ፍቅር መኖር አይቻልም እንዴ? ያለ ፍቅረኛ መኖር እኮ ይቻላል።
አንዳንድ ሰዎች የግዴታ በቃ እኔ አንዳንዴ በጣም በቃ እንዴት ፍቅረኛ የለኝም ብለው ሲጨነቁ ሲያስቡ አያለው። እና ያለ ፍቅረኛ መኖር ይቻላል። ይኸው እየኖርን አይደለ እንዴ? ምናችን ተቀነሰ? ምናችን ጎደለ? ምንም። እና ከማይሆናችሁ ሰው ጋር ዝም ብላችሁ ለጊዜው የሰውን ስሜት እየሄዳችሁ ከምትጎዱ ዝም ብሎ ብቻ መኖርም ጥሩ ነው ብዬ ነው የማስበው። እና ፍቅር ከዛ የፍቅር ግንኙነት ተጎዳሽ፣ በቃ ልብሽ የሚጠገን አመጣ እግዚአብሔር፣ በቃ ጥሩ ሰው አገናኘሽ ብለን ፉፉን በደስታ ተቀብለ ነው። ባህሪውም ጥሩ ነው፣ ስነ ምግባሩም በጣም የተባረከ ልጅ ነው እውነት ለመናገር። እና በሃይማኖት ብትለያዩም እውነት ለመናገር ሃይማኖትሽን የሚመስልሽን ሰው አግኝተሽ አብረሽ ብትኖሪ ደስ ይለን ነበር። ግን ደግሞ ይሄ የሚሆነው ዝም ብለሽ አንቺ ተነስተሽ ሄደሽ ሳይሆን ከፉፉ ጋር ያለውን ነገር ማውራት አለባችሁ። እንዴ አረ ፍቅር ይደብራል የምር። እንደዛ እያለቀሰ አረ ፍቅር እየተይ እኔ ለአንድ ቀን ላጣሽ አልፈልግም እያለ ለአንድ ሰዓት ላጣሽ አልፈልግም እያለ ሁለት ወር ሙሉ ጥለሽ ሄደሽ ከዛ ቀጥ ብለሽ ቶሎ ብለሽ ሄደሽ ከወንድ ጋር አረ ይደብራል። ተይ የምር ነገ ዋጋ ያስከፍልሻል። እኔ ሰውን መግፋት አልወድም፣ ብገፋ ይሻለኛል እስከ ጥግ ድረስ። ሰውን ከገፋችሁ በሰፈሩት ቁና መሰፈር አይቀርም። ይህን ነገር ማስታወስ አለባችሁ። አያችሁ አደለ? ፍቅረኛ ያለው ሰው እንግዲህ ከሌላ ወንድ ጋር እንደዚህ ስትሆን አስቡት ምን ያህል እረ ደስ አይልም። በእውነት በጣም የሚያስጠላ ነገር ነው የምር። ሁሉም ሴት ደስተኛ ቢሆን ደስ ይለኛል፣ አልዋሻችሁም እውነት ለመናገር። ግን ደግሞ በዚህ መንገድ አደለም፣ ሰውን እያስቀየሙ ሰውን እያስከፉ ምናምን ለሰው ቃል ገብተው ከዛ ከሌላ ሰው ጋር እንደዚህ መሆን ምናምን አደለም፣ በስነ ስርዓት ነው። እና እኔ እንጃ ብቻ አንቺ ታውቂያለሽ። ግን እርግጠኛ ነኝ እንደዚህ የምታደርጊ ከሆነ እኔ ዋጋ እንዳትከፍሪ ይፈራለሁ። የማይደረግ ነገር ነው እያደረግሽ ያለሽው። ተመልካቾቿ የምታደንቋት የምትወዷትም ይህን ነገር መደገፍ የለባችሁም። ፉፉ እንደዚህ አይነት ጭራሽ አያደርግ። በስመ አብ ወልድ፣ እንኳን ሌላ ሴት ጋር ከፍቅር ጋር ሆኖ ማለት ነው። ከፍቅር በፊት ራሱ ምንም አይነት ፍቅረኛ ያለው አይመስለኝም። እውነቱን ስናገር እኔ ተናገሪ ካላችሁኝ ፉፉ ሊኖረው ይችላል። እሺ ይኖረው፣ ችግር የለውም። ግን እኔ ራሴ ስገምት ምንም አይነት ፍቅረኛ ከዚህ በፊት ራሱ እንደሌለው፣ ፍቅር የመጀመሪያው እንደሆነች ነው የማስበው የምገምተው። ና እንደዚህ አይነት ነገር ማድረግ ለአንቺ ይጎዳሻል እንጂ አይጠቅምሽም። ነገ ከሁለቱም ያጣችሁ ነሽ። እያለቀሽ ብትመጪ ማንም የሚያዝንልሽ ሰው አይኖርም። መጨረስ ያለብሽ ነገር ካለ ከፉፉ ጋር ብዙ ነገር ጨርሽ፣ ካልሆነ ደግሞ ተመለሽ። እንደዚህ አይደረግም።